ես ձեզ աբյուտ։ አንድ ሰሞን ይርዳው ጤና በያዲ ከፍተኛ የደንነት ሰዎች ይፈልግ ነበር ምክንያቱ ዘፈን ነው አንድ ሰሞን የቴድሮስ ካሳውን ዘፈኖች በሬዲዮና ቴሌቪዥን እንዳይታዩ እገዳ ተጥሎባቸው ነበር አንድ ሰሞን ጌትነትን የውጽፎ ያዘጋጀው ወይ አዲስ አበባ የተሰኘ ቲያትር ለህዝብ ሊቀርብ ደቂቃዎች ሲቀሩት በደንነት ሰዎች ከመድረክ ላይ ታግዷል አንድ ሰሞን ጥላውን ጉሳ 750 ሺህ ብር ያወጣበት የባህር በር የተሰኘ ፊልም ተሰርቶ ለምረቃ ሲዘጋጅ መንግስት አግዶበታል አስገራሚ መንግስትና የኪነ ጥበብ ስራ ጸብ እንዲህ ይያለ ይከተላል ይህ በዘመን ያደገ ተደረገ ነው ወደ ሰሞኑን ምን መጣለን ቴዲ አፍሮ ዳኛዋልና ቴዲዮ ምን ይጠብቃቸዋል ሳንሱር መንግስት ከያንያኑን የሚቀነድብበት መቀስ ነው ለመሆኑ የመንግስትና የአርቲስቶቹ ጸብ መቼና እንዴት ተጀመረ እነሆ ልዩ ታሪክና ወቅታዊ መረጃ ኪነ ጥበብ ሃያል ነው አንድ አገር በኪነ ጥበብ ሊፈርስም ሊገነባም ይችላል ሩሲያ ከነዳጁም ከስንዴውም ከጦር መሳሪያውም በፊት ስሟን ያገነነችው በስነ ጽሑፎቿ ነበር እነ ፑሽኪን ኒኮላይ ጎጎል ዶስቶቭስኪና መሰሎቻቸው የሩሲያን ሃያልነት ከጦር ታንኮቿ በፊት በብራቸው አውጀዋል ለዚህም ይመስላል ሊዮ ቶልስቶይ ስለ ደራሲዎች ሲናገር እንዲህ ያለው እያንዳንዱ ታላቅ ደራሲ ራሱን የቻለ ንጉስ ነው ለዚህ ነው መንግስታት የገዛ ደራሲያቸውን የሚጠሉት አው ቶልስቶይ እንዳለው መንግስታቱ ለም ከከያኔዎቻቸው ጋር ጸበኛ ናቸው ያንድ አገር መንግስት ከተሾለ ጦር እኩል ለጽሑፍ የተዘጋጀ ብር ይፈራል በእኛ አገር ታሪክ መንግስታትና ጸሐፊዎች ጭድና እሳት ሆነው አመታትን ዘልቀዋል በአሉ ግርማን ደርግ የገደለው ስለሚፈራው ነው አቤ ጉበኛ ነፍሱ እስከ ወዲያኛው የታሰረው ለአንድ አገር መንግስት ህልውና ከተቃዋሚዎች በላይ ስጋት ስለነበር ነው መንግስታት ደራሲዎችን ለመቆጣጠር ብዙ እቅድና መላ ይነድፋሉ ፊት ለፊት ከመግደልና መግረፍ ባሻገር ደራሲዎች እንዳይጽፉ ሙዚቀኞች እንዳያቀነቅኑ ሳሊዎች ብሩሽ እንዳያነሱ ብዙ ብዙ ይሰራል ከነዚህ ስራዎች መሃል አዋጮ ነው ለአመታት የቆየው ሳንሱር ነው ሳንሱር አንድ የኪነ ጥበብ ስራ ተሰርቶ ሲያበቃ ለህዝብ ከመቅረቡ በፊት የሚደረግለት ግምገማ ነው የህዝብ ጸጥታን የሚያውክ ነገር እንዳይኖረው በሚል ሰበብ በዙፋኑ ላለው መንግስት ጥብቅና የሚቆምና የመንግስትን ህልውና የሚያናጋ ነገር እንዳይከሰት የራሱ የሆነ ባለሙያዎችና ቢሮ ያለው ስራ ነው ሳንሱር ዶክተር ኃይሉ አርአያ ሁለት አይነት ሳንሱር አለ ይላሉ አንደኛው መንግስታዊ ሳንሱር ሲሆን ሁለተኛው ባህላዊ ሳንሱር ነው መንግስታዊ ሳንሱር የተጻፈና በህግ የጸና ነው ባህላዊው ደግሞ በልማድ የሚደረግ ነው ከኪነ ጥበብ ዘርፎች በመጀመሪያ ሳንሱር መደረግ የጀመረው ቲያትር ነው እንደ አውሮፓውያን አቆጣጠር በ1705 በሩሲያ የሚሰሩ ቲያትሮች በባለሙያዎችና በንጉሶች ጭምር ይገመገሙ ነበር በኢትዮጵያ ለመጀመሪያ ጊዜ የተሰራው ቲያትር የሳንሱር ሰለባ ነበር የአውሬዎች ኮሜዲያ መሳለቂያ የተሰኘው የመጀመሪያው የሀገራችን ቲያትር ልጅ እያሱን ለመተቸት የተሰራ ነበር ሳንሱር በህጋዊ መንገድ አዋጅ የወጣለት በ1927 ዓ.ም በንጉሥ አጼ ኃይለ ሥላሴ ዘመን ነው በዘመኑ የህዝቡን ሞራል ማበላሸት የንጉሠ ነገሥቱን መሠረታዊ አቋም መንቀፍ የንጉሠ ነገሥቱን የልዑናን ቤተሰቡንና የሚኒስትሮችን ክብርና ስም መንካት ስለ ሥራ ፈት ስለ ሴተኛ አዳሪዎችና ስለ ለማኞች ብዛት በመገናኛ ብዙሃን ማውራት ስለ ተማሪ ውከት ስለ ኑሮ ውድነት ስለ መሬት ስሪት ስለ ወታደር ደሞዝ ስለ ኢትዮጵያ ኑሮ ደረጃ የሚያብራሩ ፊልሞች ጽሑፎችና ቲያትሮች እንዲመረመሩ በሚል በ1958 ዓ.ም በወጣ አዋጅ ላይ ተጻፈ ይህ አዋጅ እንደወጣ ዊሊያም ሼክስፒር ተውኔት ጁልየስ ቄሳር በአማርኛ ተተርጉሞ ቀረበ ይህን የሳንሱር ክፍል ታሪኩን አነበበና ውድቅ አደረገው ለምን ሲባል በተውኔቱ ላይ ጁልየስ ቄሳር የተባለው ንጉሥ የሀገሩን ጠላቶች አጥፍቶ ሀገሩን በሰላም ሲመራ ምቀኞቹ አድብተው ሲገድሉት ያሳያል የሳንሱር ክፍል ታሪኩን ካነበበ በኋላ ተርጓሚውን አስጠርቶ ንጉሱ ባሽከሩ ተወቅቶ ከሚሞት እያንዳንዱን አሽከር ሰብስቦ እንዲገድል ካደረክ ያልፍልሃል አሉት ምክንያታቸው ደግሞ ንጉስ ይገድላል እንጂ አይሞትም የሚል ትምህርት ለህዝቡ ለማድረስ ነው ተርጓሚው ሐሳባቸውን ባለመቀበሉ የተለፋበት ስራ ወደቀ ወደ ዘፈኑ ስንመጣ ደግሞ ከነ ጥላሁን ገሰሰ ጀምሮ በዚህ የሳንሱር ክፍል ያልተገረፈና ያልተሰቃየ ዘፋኝ የለም ጥላሁን ገሰሰ በዘመኑ በሳንሱር ምክንያት ከእስር ጀምሮ ብዙ ሽልማቶች እንዲያመልጡትና እንዲንገላታ ተደርጓል በኋላ እንደውም ሳንሱር ሳያስደርግ በየምሽት ክለቡ አዳዲስ ዘፈኖቹን እየዘፈነ እንደሆነ ሲታወቅ
በክብር ዘበኛ ወታደር ተፈልጎ እንዲታሰር ታዞ ነበር። እስከመቼ ባንቺ ባልነዳለው አልቻልኩም አርንብያለው አልቻልኩም እና ኡኡታ ያስከፋም በሚሉ ሁለት ሲንግሎቹ ምክንያት የደረሰበትን ራሱ ሲናገር እንዲነበር ያለው። መከራዬን እያሳዩ ወስደው አሁን ሸራተን አዲስ ወደ ተሰራበት አካባቢ ከነበረ ሽንት ቤት ውስጥ አስገቡኝ። እውነት ለመናገር ያን አይነት መከራ ከማይ ያን ዕለት በሞት መርጥ ነበር። አንዴ በርግጫ፣ ያውም በወታደር ጫማ፣ እንደገና በጥፊ፣ እንደገና በቆመጥ፣ አረ ስንቱ ይነገራል። እና እንዲህ እንዳውድማ ላይ ገብስ ሲወቁኝ ውለው ሽንት ቤት ውስጥ ከዘጉብኝ ከተወሰነ ሰዓት በኋላ አራተኛ ክፍለ ጦር ወሰዱኝ። እዚያ ስደርስ የወሰዱኝ ወታደሮች በኩርንችት ጫማ እስኪበቃቸው ከወቀሩኝ በኋላ ለዘቦቹ አስረከቡኝ። ሰውን እንደ እባብ መቀጥቀጥ በሕግ የተፈቀደ እስኪመስል ድረስ የአራተኛ ክፍል ጦር ወታደሮችን መፈጠሬን እስክጠላ ገረፉኝ። እረ ገረፉኝ የሚለው ቃል አይገልጸውም። ሕሊና ያለው ሰው በመሰሉ ላይ ፈጥመዋል ተብሎ የማይታሰበውን የጭካኔ እርምጃ ወሰዱብኝ። እውቁ የግጥምና ዜማ ደራሲ ይልማ ገብረአብ ለኤፍሬም ታምሮ የሰራለት ተወዳጅ ሙዚቃ በሳንሱር ወድቆበት ነበር። ሙዚቃው ኪስህ ነው የልብ ወዳጅህ የሚል ሲሆን በሶሻሊስት ስርዓት ውስጥ እንዴት ኪስ ወዳጅ ይሆናል ተብሎ ነበር የወደቀበት። በኋላ ግን ብልሃተኛው ይልማ ግጥሙን የሶሻሊስቱን ስርዓት ከሚያንቆለጳጵስ ግጥም ጋር ቀላቅሎ እንዲያልፍ አድርጎታል። ከሌለ ማናለደች ኪስህ ነው የቅርብ ወዳጅ። ይኸው ገጣሚ ለሙሉቀን መለሰ የሰጠው ይረገም የተሰኘ ዛሬም ድረስ ተወዳጅ በመሆኑ በብዙ ወጣት ድምፃውያን ሪሚክስ የተደረገ ዘፈን በዘመኑ ለህዝብ እንዳይደርስ ውድቅ ተደርጎ ነበር። ምክንያቱ ደግሞ ርዕሱ ነበር። የሳንሱር ክፍል ኃላፊዎች ገና ይረገም የሚለው ርዕስ ሲያዩ ነበር በቀይ ስክሪፕቷቸው የከበቡት። በኋላ ግን ድምፃዊ ሙሉቀን መለሰ ግጥሙን ስለወደደው በብዙ ትግል ዘፈኑን ማሳለፍ ችሏል። በሳንሱር ክርን በደንብ ከተደቆሱ የኪነ ጥበብ ዘርፎች መሃል የቲያትርን የሚያክል የለም። ረጅም ጊዜ ተለፍቶበት ለመድረክ የበቃ ቲያትር መሪ ተዋናዩ መንግስቱ ኃይለማርያምን ይመስላል በሚል ሰበብ እንዲወርድ ተደርጎ ያውቃል። አሁን በሕይወት የሌሉት ረዳት ፕሮፌሰር ተስፋዬ ገሰሰ በንጉሱ ዘመን በጻፉት ቲያትር በደርግ ዘመን ታስረውበታል። ገጠመኙን በገዛ አንደበታቸው እንዲያጫውተውን ነበር። እቃው የሚሰኝ የቲያትር ድርሰት ጻፍኩ። ድርሰቱ ሰው እንደ እቃ ሲቆጠር የሚያሳይ ነው። በጃንሆይ ዘመን የተጻፈ ነው። ሳንሱር አድራጊዎች አነበቧትና ነገር አለባት ብለው ለእይታ እንዳትበቃ ወሰኑባት። መድረኩ ቢቀር አሳትሜ ለአንባቢ ላድርሰው ስል ፈቀዱልኝና አሳተምኩት። ይህ ከሆነ ከዓመታት በኋላ ተውኔቷን ይዤ የደርጎቹ ፊት ቀረብኩ። ተፈቅዶልኝ ለእይታ እንደበቃ የደህንነት ሰዎች መጡና አንጠልጥለው ይዘውኝ ሄዱ። የታሰርኩበት ምክንያት እቃው በተባለው ተውኔት ውስጥ ተቆፍሮ የሚቀበር እቃ አለ። የደርግ መርማሪዎች ይህን እቃ እንደ ሲምቦል ቆጥረውታል። ሰው ያኔ በስውር እየተገደለ እንደ እቃ የሚቀበርበት ጊዜ ነበር እና እኔ እንደ ስርዓቱ ተቃዋሚ ተቆጥሬ ታሰርኩ። ይልማ ሀብቴስ የተባለ ደራሲ ደግሞ በመጽሐፉ ውስጥ ያሉ ቄስ ኑዛዜ ሲያደርጉ በስመ አብ በወልድ ወመንፈስ ቅዱስ አህዶ አምላክ አሜን ብለው በመጀመራቸው ምክንያት መጽሐፉ እንዲከለከል ተደርጓል። ፋዘር በሚል መጠሪያ ዛሬም የሚታወቁት አርቲስት ተስፋዬ አበበ በዘመኑ ይከፈላቸው የነበረ ደሞዝ አነስተኛ ስለነበር ይህን የሚመለከት የብሶት ግጥምና ዜማ ሰርተው ለአለማየሁ እሸቴ በመስጠታቸው 3 ወር ታስረዋል። የሳንሱር ክፍል እንዲህ ያለው አስቂኝ የመሰሉ ግን ደግሞ በዘመኑ ብዙ በደልና ስቃይ ያደረሱ ውሳኔዎችን ካሳለፈ በኋላ በኢህአዴግ ዘመን እንዲፈርስ ተደርጓል። የሳንሱር ክፍል በሕግ ሲፈርስ ሁሉም ከያኔ ልቡን መናገርና መዝፈን ጀመረ። ብዙ የታመቁ ጩኸቶች ጎልተው ተሰሙ። ይሄ በጎ ቢመስልም ሳንሱር ባለመኖሩ ምክንያት አንዳንድ ከባህልና ከሀገር ወቅ ያፈነገጡ ስራዎችም ይሰሩ ጀመር። የአዲስ አበባ ጎዳናዎች ስለ ወሲብ በሚጻፉ መጽሐፎች ተጥለቀለቀ። ይህም በሚመለከት እውቁና በሳንሱር ብዙ የተበደለው ገጣሚ ይልማ ገብረአብ እንዲህ ይላል። ሳንሱር ሲነሳ ደስታችን ልክ ባይኖረውም ቅብጠት እንደሚያመጣ አስተምሮኛል። ያኔ ፀሐይ ዮሐንስ 1234 የሚል የዘፈን ሀሳብና ዜማ ይዞ እኔ ጋ መጣ። አዝናኝ ነው። ዜማውም ግጥሙም ተወዳጅ እንደሚሆን ገምቼ ነበር። ሳንሱር ተለቆ የነበረ ሰሞን ስለሆነ እኔም እንደ ልቤ መሆን ናፍቆኝ ነበር። ካሴቱ እንደወጣ በየሙዚቃ ቤቱ ደጅ ሲከፈት ልጆች በደስታ ይደንሱበት ነበር። አሁን ግን ካጋጠመኝ አልፈዋለሁ፣ ልሰማው አልፈልግም፣ አፍርበታለሁ። ስለ ፍቅር ነው ግን አፈጠጠ፣ ጋጠ ወጥ የሆነ ነገር ነው ግን ያቀበጠኝ ሳንሱር መነሳቱ ነው ሲል ቅሬታውንም ተናግሯል። ሶስት አራት አስቲ ቁጥርጥር ሄይ ሄይ
ውድ ቤተኞቻችን ነገርን ከስሩ ሲያውቁት ለፍርድ ያመቻልና የሳንሱርን ነገር ከስሩ አንስተን እንዲነገርናችሁ። ከሰሞኑ መንግስት የማይወዳቸው ሊሰማቸው የማይፈቅዳቸው አይነት ሙዚቃዎች ተለቀዋል። እንደ አይነት ሙዚቃዎች ደግሞ የመደመጥ እድላቸው ከፍተኛ ነውና ብዙሃኑ ዘንድ ደርሰዋል። ጠቅላይ ሚኒስትር አብይ በሚያስተዳድሩ ስራ ሳንሱር የሚባል ገምጋሚ ክፍል የለም። ነገር ግን ልክ እንደ ኢህአዴግ ዘመን ለመንግስት ጆሮ የማይጥሙ የኪነ ጥበብ ስራዎች ሲታደኑ ተመልክተናል። የሰሞነኛዎቹ ዕጣ ፈንታ ምን ይሆን? አብረን የምናየው ይሆናል። መንግስትና ኪነ ጥበብ ግን ጭድና እሳት እንደሆነ ወደፊት ይቀጥላሉ።